ከአዲስ አበባ ነው የመጣሁት። ወይዘሮ በሰልፊ ይባላለሁኝ። እግዚአብሔር ትልቅ ነገር አድርጎልኛል። ኢየሱስ ያድናል። እግዚአብሔር መልካም ነው። እግዚአብሔር እንደተናገረው ያደርጋል፣ አያሳፍርም። እና ደስታ ውስጥ ገብቼ ነበረ። አንድ የሆነ ችግር አጋጥሞኝ ነበር። ልጄ ጥሩ ስራ ላይ ነበር ያለው። ከዛ ደግሞ ተወዳድሮ ሌላ የተሻለ ስራ አግኝቶ ያን ቦታ ብዙ ሰዎች ይፈልጉታል ለካ። እና እሱን ከዛ ቦታ ለማንሳት ብዙ ጥረት አድርገው ተመካክረው በምናምን በድግምትም ከዛ ቦታ ይነሳል። እና ያን ነገር ስሰማ እኔ በጣም ተጨነኩኝ። ምክንያቱም ጌታ ተናግሮ ነው ከፍታ ቦታ የሚያገኘው። በጣም ተጨንቄ እንደውም በዛ በጭንቀቱ የተነሳ እኔ ማመመኝ። በኋላ ላይ ገስታውስ ገብቼ ነው ይህንን መፍትሄ ማግኘት ያለብኝ ብዬ ግንቦት 12 ቀን እዚህ ለአንድ ቀን ገስታውስ ገባሁ። የእግዚአብሔር ሰው ጸለየ። ፎቶን ይዤ መጥቼ ነበረ። ያው ድግምት ነበር፣ ጠላት ብዙ ያደረገው ነገር ነበረ፣ የጨለማ ስራ ነበር። በክብር ተደውሎ ይጠራል ብሎ የነበረና ጌታ እግዚአብሔር እንዳለው የጠላት ድግምቱ ፈርሶ ጨለማው ሁሉ ተገፎ በክብር ተጠርቶ እንዳውም እነሱ ያስቡ ሰው ሌላ ከፍታ ላይ እግዚአብሔር አስቀምጦታል። እግዚአብሔርን አመስግኑልኝ። ከዚህ በላይ ለጌታ ጨብጭቡ። እግዚአብሔር ከተናገረ ይሆናል። አሜን የሚል ሰው ጮክ ብሎ አሜን ይበል እስቲ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እስቲ እግዚአብሔር በሉ እስቲ ለኔ በሉ ከዚህ በላይ ዛሬ ያደርጋል። ካመናችሁ አጨብጭቡ ለጌታ ክብር። ኢየሱስ ክርስቶስ ይባረክ። ሃሌሉያ። ሌላ ደግሞ ገስታውስ ከመግባቴ በፊት ለአንድ አመት የተጨነኩበት ጉዳይ ነበረ። እኔና እግዚአብሔር ብቻ ነው የምናውቀው፣ ለሰው አላወራም። ጤፍ አስፈጭቼ ቤት ካስገባ በኋላ ትል ይሆናል። ትል የሚሆነው ይሄ የእሳት ራት የሚመስሉ ነገሮች ናቸው ከዱቄት ዕቃ ውስጥ የሚወጡትና እንደ ሸረሪት ድር ይሆናል። ሸረሪቱ ድርን ስገልጸው ነፍስ ያለው አለ። ትልም የሚሆነው ራሱ ነው። ዱቄቱን ራሱ ስነፋ ትል ነው የሚሆነው፣ ለአንድ አመት ማለት ነው። ሌላ ቸርች እጃለሁ፣ የተጸለበት ዘይት ወስጄ አፍስሼ ዱቄቱን አሸዋለሁ፣ ጨው ወስጄ ነሳለሁ፣ ምንም ሊያጠፋው አልቻለም። እና የካቲት 24 የማመን መንፈስ ይመታል ተብሎ እዚህ በቴሌቪዥን ሲጠራ እየውና መጣሁ። መጥቼ ፕሮግራሙን ጨርሼ ሲሄድ ዱቄት ማን አፈሩን ከግቢ ውስጥ አፍሼ በሶፍት ጠቅልዬ ሄድኩኝና ዱቄት ቀይ ውስጥ አረኩት። ከዛን ቀን ጀምሮ ትል የለም፣ ምን የለም። እግዚአብሔር ሃሌሉያ ወንደርፉል። የሚገርም ምስክርነት ነው። አያችሁ፣ እየሰማችሁ ነው። እልልታ ለጌታ ስጡ። እግዚአብሔር ለሚያምን እግዚአብሔርን አመስግኑልኝ። ይሄ ሲወራ ቀላል ይመስላል፣ በጣም ከባድ ነገር ነው። ይሄ በእግዚአብሔር እጅ ካልሆነ የሚፈታው ነገር የለም። እስቲ አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር። ጭብጨባው ልክ አይደለም። ለእግዚአብሔር ክብር አጨብጭቡ ነው የተባለው። የሚገርመው ለአንድ ቀን አይደለም፣ ለአንድ አመት የሚበላው ከተላ ሰው ምን ይላል? እንዴት ይኖራል? ያልሄድኩበት ያላመጣሁት ዘይት የለም፣ አልሆነም። ግን ሰውም አይደለም። እግዚአብሔር አምላክ ስሙ ይባረክ። እዚህ የሚሰራው ጌታ የግቢውን አፈር ይዤ ሄድኩ። እንደሆነ እኔ እንጃ፣ አፈር ሰው የሚረግጠው ነው፣ እንዴት ዱቄት ውስጥ ይገባል? ግን እዛ ላይ ያደረግኩት ከዛን ቀን ጀምሮ ያመርገም ያትል ከቤት ውስጥ ቆመ ነው። ከዚህ የበለጠ ጌታ ኢየሱስ የተባረክ ይሆን? ምንድን ነው ለጌታ ከፍ ያለ እልልታ ያለው ሰው? እግዚአብሔር አምላክ ድንቅ አምላክ ነው። ሃሌሉያ ዋው። የእግዚአብሔር ሰው ከሚናገረው ቃል ብቻ ሳይሆን አፈሩም ይሰራል። እኔ ምስክር ነኝ። ምክንያቱም የአንድ ዓመት ጉዳይ ባንዴ የተጠናቀቀልኝ የእግዚአብሔር እሳት በልቶት ነው። እና እግዚአብሔርን አመስግኑልኝ። እግዚአብሔር ይክበር። ኢየሱስ የተባረክ ይሆን? የሚገርም ነው። ሃሌሉያ። መጀመሪያ መጡ በገስታውስ ለልጃቸው ተጸለየ። እግዚአብሔር አምላክ እዛ የገፉት ያባረሩት በክብር ይጠሩታል። ተጠራ አሉ። ቤታቸው ላይ ደግሞ አሁን የነገሯችሁን ምስክርነት ለጌታ ለኢየሱስ ክርስቶስ ክብር ይሆን። እኚህ እናት በእድሜ ባለጠጋ ናቸው። ያልገባችሁ ነገር እኚህ እናቴ የሚሉትን በደንብ የሚያውቁ የበሰሉ እናት ናቸው። ተነሱ፣ ቆማችሁ አጨብጭቡ ለእግዚአብሔር ክብር።
ሃሌሉያ። እግዚአብሔር ይባረክ። ለእግዚአብሔር ክብር ይሁን። እግዚአብሔር የተመሰገነ ይሁን። ማማ ተንበርክከው ለእግዚአብሔር ክብር እየሰጡ ነው። እግዚአብሔርን አመስግኑ በልልታ በጭብጨባ። ከዚህ በላይ ከዚህ በላይ አጨብጭቡ። ኢየሱስ ክርስቶስ የተባረከ ይሁን። እልልታ ጭብጨባ። ያድናል ጌታ። ሃሌሉያ። የእግዚአብሔር ሰው ገስታው ሲገባው ጊዜ አንድ መልእክት ልካይ ነበር። ልጄ 7 አመቷን አልወለደችም። አምጫት ብላይ ነበር። ከባድ ስራ ቦታ ነው ያለችው። ረፍት የላትም። ቃል ያውጣልኝ ይሆናል ብላ ፎቶ ልካለች። ጌታ ይችላል። ዛሬ ደግሞ የፎቶ ቀን ነው ራሱ። በዶክመንት በፎቶ የሚጸለይበት ጊዜ ነው። እግዚአብሔር ይባረክ። አሜን። ቸቻችሁን ዘርጉ። ሁለቱን ተአምራት በሉ እስቲ። ያደረገ ጌታ ይሄኛውንም ያደርገዋል። በኢየሱስም ሆኗል። አሜን። እግዚአብሔር ይባርካችሁ። ማማ ጌታን አመስግኑ። ደስ እያላችሁ በሰላም ሂዱ። አጨብጭቡላቸው ለእናታችን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።